بزي فيديو لاي دامو زاري 100 دولار بزاري فيديو انديت اندونا ساجاچوالو ببالفو فيديو جيف اوي لاي 60 دولار 20 دولار 30 دولار نا አስቀምጬላችሁ ነበር እንዲሁም ደግሞ 70 ዶላር በዛሬው ቪዲዮ ደግሞ ይሄኛው ማስተር ካርድ ብዙቻችሁ ወዳችሁታል ይሄንን ቪዲዮ ላይ በዚህ ቪዲዮ ላይ ነበር ጊቭ አዌው የተቀመጠላችሁና ብዙቻችሁ ኮሜንት አርጋችኋል ማለት ነው አሜዚንግ ብላችሁ ስለዚህ ይሄንን ወደ ስንት ኮሜንት አለ ወደ 489 ኮሜንት አለ እሱን ፊልተር አድርገን ከናንተስ ያወጣው ሰው 70 ዶላር ይወስዳል ማለት ነው በብዙቻችሁ በተለያየ ፌክ አካውንት እኔ ነኝ ይያላችሁ ከዚህ በፊት ጊቫዌ ይወሰዱ ሰዎች የመጣችሁ ነው እኛ ስለምናቅ አትልፉ እኛ ምናቀበት ሲስተም ስላለ ትክክለኛውን ሰው ነው የምንሰጣው እስካሁን ድረስ በትክክለኛው ሰው ሽልማቱ ደርሳችኋል ማለት ነው በዛሬ ቪዲዮ ደግሞ ይሄኛውን በዛሬ ቪዲዮ ደግሞ ስንት ብር እንደማስቀመጥ ነግራችኋለሁ ማለት ነው ይሄኛው ማስተር ካርድ የሚለው ደግሞ ብዙቻችሁ ስለ ማስተር ካርድ የሰራው ቪዲዮ ልዳችሁታል እናም ደግሞ 70 ዶላር አስቀምጬላችኋለሁ ስለዚህ እሱን እጣ እናወጣለን ማለት ነው ኮፒ አድርገን ወደ ዩቲዩብ አንደር ኮሜንት ውስጥ እንሂድና እንደምትመለከቱት ሊንኩንና እንትን አስገብተናል እንደምትመለከቱት ወደ 300 ወደ 400 48 ኮሜንት አለ እንደምትመለከቱት ትክክለው ስለዚህ እዚች ጋር ፒኬ ዊነር ዋው አሜዚንግ ላለ ብቻ ነው ሽልማት መንሰጠው ማለት ነው ፒኬ ፒከር እንደዋለን ይሄኛው ዘ ቪአይሲ ቲቪ ትክክል አይደለም ዋው አሜዚንግ ብሎ ለጻፈ ሰው ነው እንትምለው ድጋሚን መርጣለን ፒኬ ዊነር አሜዚንግ ብሎናል ማለት ነው እሱ ባለው ዮሐንስ 2020 መተሽልማትን ውሰድ ትክክለኛ ኢንስታግራማችን ኮንታክት ማድረግ ይችላል ማለት ነው ኢንስታግራም ትራይል ቲዩብ ገብታችሁ በዛውን ፎሎ ማድረግ ይችላልላችሁ ማለት ነው ስለዚህ ሱባለው 2020 መተ ውሰር ማለት ነው በዛሬ ቪዲዮአችን ላይ ደግሞ ዶላር እናስቀምጣለን በዛሬው ስፖንሰር ሆናችኋል ማለት ነው ስፖንሰር የሆነሰ ሆናችኋል 100 ዶላር እና ስፖንሰር ሆናችኋል 100 ዶላር እኔም ደግሞ 70 ነበርኩኝ 80 ዶላር ጨምሬ 200 ዶላር ከራሴ አንድ ሰው ደግሞ ስፖንሰር አድርጎላችኋል ማለት ነው ስሙ እንዲጠቀስ ማይፈልግ ሰው ስፖንሰር አድርጓችኋል ማለት ነው ከኛም ጋር ብዙ ስራዎችን ሰርቶላችኋል ማለት ነው ስለዚህ 200 ዶላር በዚህ ቪዲዮ አግኝታችኋል ማለት ነው ቪዲዮ ላይ ኮሜንት መታረጉበትን እጽፍላችኋለሁ ማለት ነው ምን ብላችሁ እጽፍላችኋለሁ ማለት ስለዚህ በዚህ ቪዲዮ ላይ 200 ዶላር እንዴት ማግኘት እንዴት እንደምትችሉ አሳያችኋለሁ ማለት ነው እሺ ወደ ዛሬው ዌብሳይታችን ስንሄድ ምንድነው ሁላችሁም እዚች ጋር ጉግል ላይ ከገባችሁ በኋላ ኢትዮጵያን እሺ ከገባችሁ በኋላ ምንድነው የምትሉት ቲክቶክ ቲክቶክ ክሬቲቭ አዋርድ ብላችሁ ሰርች ታረጋላችሁ ማለት ሁላችሁም ጉግል ላይ ኦር ደሞ ክሮም ላይ ያው ቲክቶክ ሰሞኑን አዋርድ አዘጋጅቷል ማለት ነው ቤስት ቲክቶከር ከየሁሉም ኮንተንቶች አዘጋጅቷልና እሱን እኔን ቮት እንድታደርጉ ነው ሁላችሁም አሪፍ ይሰራል ለምናም ለምትሉ ሰው ቮት እንድታደርጉ ነው ሰው እናንተ ደግሞ የኔ ፋሚሊዎች ሁላችሁም እኔን ቮት ታረጋላችሁ ማለት ነው ሁላችሁም አሪፍ አሪፍ ነገር በኔ ቪዲዮ ተጠቅማችኋል ብዙዎቻችሁ ገንዘብ እንዳገኛችሁ በኔ ቪዲዮ ላይ ብዙዎቻችሁም በኢንስታግራምም በቲክቶክም ብዙ ነገሮችን እንዳገኛችሁ እንደተጠቀማችሁ ነግራችሁኛል ስለዚህ እኔ እናንተ እንደዚህ የረዳው እናንተም ደግሞ እኔን የምታግዙበት ቀን ይሆናል ማለት ነው ስለዚህ 200 ዶላራችሁም ደግሞ እንዴት እንደምታገኙ ደግሞ በዚያ ሳያችኋለሁ ማለት ነው እናንተ ይሄን ስራ ስሰሩ እኔም ደግሞ እናንተን እንድትሰሩ አበረታታለሁ መጀመሪያ ይሄ መጣላችኋል ቲክቶክ ክሬቲቭ አዋርድ ማለት ነው እዚህ ጋር ሊክ ቲክቶክ ክሬቲቭ አዋርድ ሊንክ አስቀምጥላችኋለሁ ዲስክሪፕሽን ላይ ማለት ነው እዚህ ጋር አለ ትገባላችሁ ማለት ነው እንደምትመለከቱ ከገባችሁ በኋላ ቮት ፎር ዩ ፌቨሪት ቲክቶክ ቮት የምትሏን ልክ ኢንተርፌስ ላይ እንደመጣላችሁ ቮት የምትሏን አንድ ጊዜ ትነካላችሁ ማለት ነው እንደምትመለከቱት ቮት ካላችሁ በኋላ ቹስ ካተጎሪ ኖሚ ኮምፕሊት ይላል እንደምትመለከቱት እዚች ጋር ቤስት አርቲስት ፖላይተር ናም ይላል ማለት ነው እዚህ ጋር እናንተ ተታውተን 10ኛ ላይ ተመጣላችሁ ማለት ነው 10ኛ ላይ እንደምትመለከቱ 10ኛ ቢዝነስ ኤዱኬሽን ኤንድ ኮንተንት የምትአልሽ ማለት ነው እንደምትመለከቱ ውስጥ ከገባችሁ በኋላ ቀጥታ ወርዳችሁ 10ኛ ላይ ተመጡና ቢዝነስ ኤንድ ኤዱኬሽን ኮንተንት የምትሏን አንድ ጊዜ ክሊክ ታርጉታላችሁ ማለት ነው ከዛ በኋላ እንደ ክሊክ አረጋችሁ በኋላ ልክ እንደዚህ ከመጣላችሁ በኋላ እንደምትመለከቱ ቢዝነስ ኤዱኬሽን ኤንድ ኮንተንት ይላችኋል ዝቅ ስትሉ የተለያዩ እንትኖች አሉ እዚህ ጋር 3ኛ ላይ እስራኤል ቲቪ የሚል አለ እዚህ ላይ አንድ ጊዜ ከነካችሁ በኋላ እንደምትመለከቱ ወረድ ትሉና እዚህ ጋር በቀይ መልከት አለች ማለት ነው ቮት ትሉታላችሁ ማለት ነው ቮት ካላችሁ በኋላ ምንድነው የምታደርጉት ማለት ነው ቀጥታ ከዚህ ተወጡና ዩቲዩብ ላይ ከዚህ ተወጡና እዚህ ቪዲዮ ላይ ኮሜንት ላይ ቮት ብላችሁ
vote den ብላችሁ ጽፋላችሁ ማለት ነው vote den vot den ከዛ በኋላ 200 ዶላራችሁን እናንተ ታገኛላችሁ ማለት ነው ሁላችሁም ቀድሞ ለጻፈ ሰው 200 ዶላር ጊቫዌ አለ ማለት ነው ኢንስታግራም ላይ ማውራት ቻላችሁ ማለት ነው በኮመንት ፒክ እናድርግና እንትና አለ ማለት ነው ስለዚህ ሁላችሁም ቮት አድርጉ ቮት ሳታደርጉ ቮት ደን ብትሉ ምክንያቱም አይሰራላችሁ ማለት ነው ያ ሲስተም አለ ቼክ እናደርግበት የራሳችን ሲስተም አለን እንዲሁም ደግሞ ትክክለኛው ሰው ቮት ማድረጉንና አለማድረጉን ቼክ እናደርግበት ሲስተም ስላለን እዚህ ጋር ሁላችሁም ገብታችሁ ቮት ማድረግ ይጣበቀባችኋል ማለት ነው ምንም የሚከብድ ነገር የለውም ማለት ነው እናንተ ኢንስታግራም ላይ ደግሞ አግዛችኋለሁ ማለት ነው ስለዚህ 200 ዶላራችሁን በዚህ ማግኔት ቻላችሁ ማለት ነው እንዲሁም ደግሞ ስራይል ቲዩብን ፎሎ ማድረጋችሁን እንዳትረሱ በባለፈው ላይ ተላዩ ሰብስክራይብ ስታደርጉ ስራይል ቲዩብን ሰብስክራይብ ስታስደርጉ 3 ዶላር እንከፍላለን ብለናል ማለት ነው ብዙ ሺ ሰብስክራይብ ያስደረጋችሁ ነው ያመጣችሁልን በኢንስታግራም በቴሌግራም ቦታችን እየከፈልን እንገኛለን ማለት ነው በዛሬ ቪዲዮ ላይ ደግሞ 200 ዶላር አስቀምጠናል ቮት እያደረጋችሁ እዚህ ላይ የገባችሁ ዌብሳይት ላይ ቲክቶክ ክሬቲቭ ያላችሁ የገባችሁ ስራይል ቲዩብ ብላችሁ ፈልጋችሁ ቮት አድርጋችሁ ኮሜንት ላይ ቮት ማድረግ ነው 70 ዶላር ደግሞ የምትወስደው ልጅ ኢንስታግራም ላይ አውራ ማለት ነው በትክክለኛው እና አረጋግጠን እንልክልሃለን ማለት ነው ስለዚህ ይሄ ቪዲዮ በጣም ቀላል ማለት ነው ምንም የሚከብድ ነገር የለውም እናንተ መላክ ብቻ ነው ቮት አድርጋችሁ መላክ ብቻ ነው የሚጠበቅባችሁ ማለት ነው ደግሞ በቀጣይ ደግሞ ኢንተርኔት ፍሪ አጠቃቀም እንዴት አሳያችኋለሁ ማለት ነው HTTP injector አይሰራልንም ለምትሉ አው HTTP injector ከ5 ከ6 ቀን ብዙ ሰው ከ1 ወር ከ6 ወር ተጠቅሟል ልክ እኔ ቪዲዮ ከሰራው በኋላ በ4ኛው ቀን የዘጉት ማለት ነው ከዚህ ውጪ ደግሞ ሌላ የሚገርም application አለ ማለት ነው ኢንተርኔት በነፃ መጠቀም የምትችሉበት እሱን application vote አድርጋችሁ አሪፍ vote ሲንደርስ እንለቅላችኋል 200 ዶላራችሁም ደግሞ ኮሜንት ላይ አስቀምጡልኝ ማለት ነው ከተመቻችሁ ይሄ ቪዲዮ ላይክ ሼር ፎሎ ማድረጋችሁ እንዳትረሱ ይመቻችሁ